የነ ዶክተር አብይ ቶታሊ የማይቆጣጠሩት ድርጅት መንግስታዊ መዋቅር አለ። ስራ እንዳይሰራ ያደርጋል ያለው አሁን እህል እንዳይደርስ ዳታ እንዳይደርስ የሚያደርገው እንዲህ አይነቱ መዋቅር በሚገባ ቁጥጥር ስር ያልዋለ መሆኑ ነው። መዋቅሩ ከድርጅቶች ጋር ይሰራል። የማፊያ ቡድኖች እየተስፋፉ ነው ባገር ላይ። የፖለቲካ እንቅስቃሴ ቀርቶ ውሎ ካደረ ይሄ ነገር የሀገር የሚባል ነገር ወደማይኖርበት ደረጃ ያደርሳል። ይሄንን በተለያዩ መንገዶች ከላይ ከሚመለከታቸው የመንግስት አካላት ጋር በመነጋገር ብዙ ነገር አድርገናል። ነገር ግን ህዝብ ራሱ ያለበትን አስቸጋሪና አሳሳቢ ሁኔታ እንዲረዳ ማድረግ ኃላፊነት ስላለብኝ በተለያዩ ክልሎች እየታየ ያለው ዝንባሌ ከዚህ ከቀጠለ ምርጫ አይደለም ዲሞክራሲ አይደለም ሰዎች ወጥተው መግባት የማይችሉበት አገር የሚባል ነገር ወደማይኖርበት ሁኔታ ያደርሳል። እናስብበት ነው እንጂ ያልኩት። በአገሪቷ ውስጥ የተጀመረው ስቃሴ ተስፋ የሚያስቆርጥ ደረጃ ላይ ደርሷል አይደለም። ይሄ በደንብ እንድትረዱት ነው። አመሰግናለሁ።